አነስተኛ የውሃ ጥገና ላይ በማህበር ተደራጅተው የጥገና አገልግሎት እየሰጡ የሚገኙ ወጣቶች በውሃ ተቋማት ላይ የሚደርሰውን መጠነ ብልሽት ከመቀነስ ና በብልሽቱ ወቅት የሚፈጀውን ዘለግ ያለ ጊዜ ለማስቀረት የሚጫወቱት ሚና ከፍተኛ መሆኑን የክልሉ ውሃ ማድንና ኢነርጂ ልማት ቢሮ ገለጸም ቢሮ በክልሉ በከፋ ዞን ጊምቦ ወረዳ ቶኪ ግጮኔም በሃዲያ ዞን ሌሞ ወረዳ ሀማሜም በላታ ዞን ሶዶ ዙሪያ ወረዳ የደልቦ የውሃ ግንባታና ጥገና ማህበራትን ጨምሮም በክልሉ በሰባት ዞን ሰሞኖች የሚገኙ የውሃ ግንባታና ጥገና ማህበራትን ስራ ለማቀላጠፍ እንዲቻል ባለ ሁለት እግር ተሽከርካሪ ድጋፍ አድርጓል በዚህ ወቅት የተገኙት በቢሮ የመጠጥ ውሃ ተቋማት አስተዳደር ዳይሬክቶሬት ዳይሬክተሩም አቶ ካሳሁን ወልደ ጊዮርጊስ ወጣቶች በማህበር ተደራጅተው በመጠጥ ውሃና ሳኒቴሽን ጥገና ላይ መሰማራታቸውም ለወጣቶቹ የስራ ድል ከመፍጠሩም ባለፈ ህብረተሰቡ ለውሃ ጥገና የሚያወጣውን ወጪ የውሃ ተቋማቱን ለማሰራት ደግሞ የሚወስድበትን ተጨማሪ ጊዜ ያስቀረ መሆኑን ያነሱት 60 በላይ ተቋማትን መጠገን ችለዋል። ህብረተሰቡ አንደኛ የ ተቋሙ ለረጂም ጊዜ ቆሞ የሚቆይበትን ጊዜ መቀነስ ተችሏል በተለይ የዚህ ድጋፍ የሚፈልጉ አካባቢዎች ላይ በአጭር ጊዜ ተደራሽ ለመሆን ተሽከርካሪ በመስጠት ህብረተሰቡም ደግሞ ኦፕሬሽናል ኮስት በእነሱ ነው የሚሸፈነው ና ይህን ኦፕሬሽናል ኮስት ለመሸፈን የግድ ይህንን ስርዓት መከተል ስላለብን እነሱም ይህን ስራ ሊሰሩበት መነሻ አድርገን የተደረገው ከዚህ በኋላ ግን ጥገናውን ደግሞ በእነዚህ ማህበራቶች ሲያሰራ ለህብረተሰቡ ስራዎችን ተደራሽ የምናደረግበት መንገድ ነው የሚሆነው ማለት ነው በዘርፎ የተሰማሩ ማህበራት ተቋማት የሚደርስባቸውን ብልሽትና መጠነ ማቆም ከመቀነስ ረገድ አስተዋጽቸው የጎላ መሆኑን ያነሱት ዳይሬክተሩም ለማህበሩ የተደረገው ድጋፍ የሚሰጡትን አገልግሎት ቀልጣፋ እንዲሆን እንደሚያስችልም ነው የተናገሩት የመጠጥዋ ተቋማትን የመጠነ የመቆም ምጣኔ አሁን ላይ ወደ 21% አካባቢ ደርሷል ስለዚህ ይህንን መጠን ለመቀነስ ደግሞ የወጣቶች ሚና ቀላል ስለማይሆን በአንድ በኩል የስራ ድል መፍጠርም ጭምር ስለሆነ ኢንተርፕራይዞችንም የማስፈጸም አቅም ለማጠናከር ስራዎችን በተፈለገበት ቦታ ተደራሽ ለማድረግ የተሽከርካሪ ድጋፍ ነው ያደረግነው ማለት ነው ዘላቂነት ያለው የንጹ መጠጥ ውሃ በክልሉ ተደራሽ ለማድረግ የውሃ ተቋማትን የጥገና ወጪ መንግስት ብቻውን መሸፈን አይችልም በዚህም ከተቋማት አስተዳደር ፖሊሲ ረገድ የወጪ መጋራት ስርዓትን መነሻ በማድረግ ተቋማት በህብረተሰቡ ወጪ እንዲጠገኑ እየተደረገ ነው ያሉት የቢሮ ሀላፊ ኢንጂነር አክሊሉ አዳኝ ለህብረተሰቡ ደግሞ አገልግሎት እየሰጡ የሚገኙትን ማህበራት ማጠናከር በክልሉ ያለውን የውሃ ሽፋን ተደራሽ ለማድረግ ሚናው የላቀ መሆኑን ያነሱት ድጋፍ የተደረገላቸው ማህበራትም ስለተደረገ ላቸው ድጋፍ አመስግነው ድጋፉ ስራቸውን በተቀላጠፈ መልኩ እንዲፈጽሙም እገዛው የላቀ እንደሆነም ተናግረዋል በሰራ ነው ውጤት እንደዚህ ሞተር ማግኘታችን ደስተኛ ነው ያው የሞተር ድጋፍ የትራንስፖርት ወጪ ይቀንሳል እና ይቃ ማንድ የሚከብዱ ይቃዎችን በእጅ ድሮ በእጅ ነበር ተሸክመን የምንሄደው የተሻለ ስራ ለመስራት ካሁን በኋላ ሞራል ሰጥቶኛል